ሰላም ተመልካቾቼ እንኳን ለቡሄ በዓል በሰላም አደረሳችሁ አደረሰናላለሁ። ዛሬ ደግሞ የለቡሄ የሙልሙል ዳቦ አሰራር ይዤ መጥቻለሁ። እዚህ ጋር ስኳር፣ እርሾ፣ ጨው፣ ነጭ አዝሙድ፣ ጥቁር አዝሙድ፣ እዚህ ቤኪንግ ፓውደር አለኝ፣ ኦል ፐርፐስ ዱቄት፣ እዚህ ጋር ውሃ። እነዚህን በመጠቀም ወደ አሰራሩ ሄዳለሁ። መጀመሪያ ውሃ ነው የምጨምረው። ውሃው በጣም ማልቀዘቀዘም በጣም ሙቅም አይደለም፣ መካከለኛ ላይ ነው። ምክንያቱም ቶሎ ኩፍ የለብናል ዳቧችን። ያቀረብኳቸውን እዚህ ጋር እየጨመርኩ ነው። ዘይት አለ እዚህ ጋር፣ ቅድም አላያችሁትም መሰል፣ ዘይት ጨምራለሁ። ፓውደር አለኝ። በሻይ ማንኪያ ግማሽ ፓውደሩን ዱቄቱ ጋር ነው የምጨምረው። ከዱቄቱ ጋር ነው እዚህ ጋር የማቀላቅለው። የተወሰነ አቀላቅለው እና ዱቄቱን የምጨምረው እዚህ ላይ ዱቄቱን እጨምራለሁ። ከዚህ በኋላ በእጄ ነው በደንብ አድርጌ የማቀላቅለው። ማሽን ብዙም አልጠቀምም ለዳቦ። እዚህ ደረጃ እስከሚደርስልኝ ድረስ በደንብ አሽቼ አቀላቅየዋለሁ። ወፍራም ነው መሆን ያለበት። ከቀጠነ ሙልሙሉን ለመስራት ያስቸግረናል። ስለዚህ እንደዚህ ወፍራም ከሆነ ቆንጆ ይሆናል። ጠብቀዋለሁ ይሄ በደንብ ኩፍ እስከሚልልኝ ድረስ። ክዳን አደርግበትና ቢያንስ ከሁለት ሰዓት በላይ ይፈልጋል። ኩፍ እንዳለ ተመልሼ እመጣለሁ። እስከዛ ሰላም ቆዩ። ሊጤ እንደዚህ እዚህ ደረጃ ላይ ደርሷል። ከዚህ በኋላ መጋገርበት እቃ አለኝ። እዚህ ኮባ እዚህ ጋር አለኝ። ሙልሙል ስንሰራ ኮባ እንጠቀማለን። ይህን ኮባ እዚሁ ከግቢው ነው ያለው እኔ ጋር። አሁን ወደ ስራው ሄዳለሁ። እችን እንደዚህ በጠቀልልበት ስለሚያንስ እኔ እንደዚህ አድርጌ በሁለት ላድርገው ይሻላል እያለሁ እስኪ ልሞክር። እንደዚህ ላድርግና ይህን እንደዚህ አደርጋለሁ። ያው ኮባው ትንሽ ደረቅ ነገር ይመስላል፣ ግን እዚህ ጋር አስቀምጠዋለሁ። ሁሉንም ያለኝን በዚህ መልኩ እዚህ ጋር አስቀምጣለሁ። እንደዚህ አስተካክዬ አድርጌያለሁ። አንድ እቃ ነበር ያቀረብኩት፣ ይሄኛው እቃ ሲያንሰኝ ይሄኛውን ጨምሬያለሁ። አሁን ከዚህ ላይ አልሙኒየም ፔፐር አለብሰዋለሁ። ከላይ ሜቢ ቅጠሉ ሲግል ሊነድ ስለሚችል ከላይ አደርግበታለሁ። ይህኛውን ሸፍነዋለሁ። እንደዚህ ከተሸፈነ በኋላ ኦቨን ነው የማስገባው። 400 ዲግሪ ሴንቲግሬድ ላይ አደርግና 50 ደቂቃ ሰጠዋለሁ። አይና ያለው 49 ደቂቃ ኦልሞስት፣ አንዷን አሁን የቀነሳት 50 ደቂቃ ማለት ነው። አሁን አስገባዋለሁ። በዚህ ሳይድ ነው የማስገባው ሁሉንም። አንደኛውን ከላይ አንደኛውን ከታች ካደረኩት እኩል ላይ ደርሰውም ሰዓቱ እንደዚህ ካለ ለሁሉም ተመሳሳይ ፓወር ያገኛል። ከ50 ደቂቃ በኋላ መልሳለሁ።
ጨርሷል አወጣዋለሁ። ይሄን መሰለው ነው በስሏል። አልሙኒየም ከላይ ከበር አድርጌበት ነበር። 30 ደቂቃ እንደቆየ ሳይው እሳቱ ቶሎ ሊደርሰዋል ቻለም። ከ30 ደቂቃ በኋላ ነሳውት 50 ደቂቃ ነበር የሰጠውት። ጭማሪ 10 ደቂቃ አስጨምሮኛል። 1 ሰዓት ነው የፈጀው። እያየን የእሳቱ ገደብ የለው ምክንያቱም ይለያያል እንደ ዳቦ ማነስ መብዛት እንደ ኦቨኑ ፓወር ስለሚለያይ በየደቂቃው በየ30 ደቂቃዎች እያደረግን ከበሰለ እናወጣለን። ካልበሰለ እንጨምርበታለን። ይሄን በሚመስል መልኩ በስሏል። እስኪ ከላይ ቅጠሉን ላንሳውና ውስጡ ምን እንደሚመስል አብረን እናየዋለን። በጣም ቆንጆ ዳቦ የሚያምር ሙልሙል ነው የሆነው። ከላይም ከታችም በደንብ ነው የበሰለው። እስኪ ሌላ ደግሞ ልላጥና እንይ። ይህን ይመስላል። ውስጡ ደግሞ ምን ይመስል ይሆን? ቆንጆ የሆነ ሙልሙል ነው የሆነው። ክፍትፍት ያለ በደንብ የበሰለ እንደምትወዱት ተስፋ አደርጋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም በዓል፣ መልካም የቡሄ በዓል ይሁንላችሁ እላለሁ። የዛሬ ስራዬን ጨርሻለሁ። ሰብስክራይብ ማድረጋችሁን አትርሱ።